ላይ ተሸፍነን ስፈልግ ተገጠን ነው ሱቅኛ የምንል። አይ እኛ እኮ ትንሽ ፍንጭ ከተሳገኘን ቅንጣታችን አይቻልም። አንዳንዴ ሆነን ለመናገር ማለት ነው አንዳንዴ ወድጃታለሁ ሀገር ጉድ ይበል ወረኛ የሚያወራ አበደች ብሎ ስንፈልግ ተሸፍነን ስንፈልግ ተገጠን ነው ሱቅኛ የምንለው። አይ እኛ እኮ ትንሽ ፍንጭ ከተሳገኘን ቅንጣታችን አይቻልም። አንዳንዴ ሆነን ለመናገር ማለት ነው አንዳንዴ በረድ ካለልን ይፈጣሪ ያለ እንደኛ ፍንጥስጥስጥስ የሚል አለ ብላችሁ ታስባላችሁ? ግን የለም። አይ ነፃነት ቢኖረ ሁልጊዜ ምን ነበረበት። አሁን ደግሞ ብጋ ላይ እየሄድኩኝ ነው ጋይስ። ምርጫ ተለለ አገር ጉድ ይበል ሴትዬን እኔ ሄዘር ብጋለ ምንገብ ግን ሌላ መስፈይ ጋር ሌላ የምፈልገው ነገር ብጋለ ውስጥ ነው አስር ነገር መግዛት ነው። ሌላ የምፈልገው ነገር ስልክ ካገኝ እናስጠጥፈው። የት አለ ስልክ? ቤት እዚህ የለም። ጓደኛዬ አሁን ብዙ ነገር ልገዛ ነው ታስቢልኛለሽ? እኔ ደሃ አሁን እሺ ግን አንድ ነገር ቅር ያለኛል ማለት ነው። ለምንድን ነው እንጀራውን መጥጃው ጎን ያደረጉት? ይሄ ሳሙና ምናምን ነው ያለበት አይደለ? እነዚህ ግን ነው ላይ ስህተት ነው መሆን ያለበት ነገር። ኮድረት ያምራል ግን እንጀራችን ግን ወላሂ ስህተት ነው። ይኸው እዚህ ጋር መጥጃ ነው ያለው፣ እዛ ደግሞ እንጀራው ጎን ላይ። አስቀያሚ የሆነ ሰውዬ ወግጅ። ወላሂ በጣም ነው የሚያናድዱት። ለምን እዚህ ጋር ያደርጉታል? እንግዲህ ኮድረት ከሌለ አይጠጣም። ውሃ ውሰጅለት፣ እንደውም ጁስ ውሰጅለት። አሴር ላበና ለዘባድ ያለ ፈራው ላለ ውሰጅለት። ከዚህ እኔ ለልጄ ነው አሴር፣ ለልጄ እዚህ ጋር ነው የምገዛለት። እኔ ከዚህ ጋር እገዛለታለሁኝ። ስራ ቦታ ይዤለት እሄዳለሁ ማለት ነው። ይሸከላል ለኛው ለከስ እናንተ ለሴት ነው እንዳለው እንዴ? ማንጋ እሺ። መቼ መቼ ነው ግን ታሪኩ የሚያበቃ? ማድሪ ላይ ይጠጣል ግን ሀላስ ተዚህ ነው የምንወስድ። መቼ ነው ታሪኩ? መቼ እየለየኝ አይደለም ታሪኩ። ቻርሲታን ሚለው ለማህል መሰለኝ። ኋላ ሲበቃለ እሺ፣ አንድ ላይ ያዝለት። ክሬም ላደለ እናውን ሰጠዋል። አንቺ ዘባዲ በማንጓል እንዴ? ጉዴ በፈላ። ለመጀመሪያ ጊዜ ሳይ ነው ፈጣሪ ማንጎ በዘባዲ በፈራው ላማ አድሪ አልማሁን ተፋጠሩ ሱቅ ውስጥ ገልተን እና እስኪ ሰዎቹ ራሱ መከራቸውን አይ በመቀረጥ ማለት ነው። ረጭ ምን ልግዛለት ለመባይ ማለት ነው። ለመባይ ልግዛ በጣም ስራ ቦታ የምንወስደው ብቻ ባለ አንዳንድ ጊዜ መመራ አበረች ብሎ እና ያ ከምን ጋር ልበጣት ብቻ
ሀር ما في حق الاطفال كله حر اللي هنا هذا كله حر ما في حق الاطفال مهر مهر يعني خلاص خليت له لك على الاقل هذه بس كم طيب واحد كم ادي لهم واحد ريال ونص ريالين واحد يا فطار غالي نسبة ريال نسبة واحد حبة بس ريال فلقي مني يعني بابر هو لتنوني نسبة عندي يا فطار يا لم تنمو مسلان شي مبراتو أقول لك يا ولك انت زين انجل يا فطار يا كل شيء نايمة تهوك أنا مسلان تهو يهيد بريك أطمان لسا ماكينة وسط انداي غابا أكي بيت بيه أعرقو منو معاك أعرقو تشوفين داتا سي ባለ ሱቆች ራሱ ዳገቡ አሁን ከዚህ ሁላ ሱቅ ገብቼች ብቻ ነው የምገዛው ወይም ባዝሊን ብገዛ ነው የጸጉር ሰብቃዎች ጌጣጌጥ ነው በጫማሽ ዘይት ልጅሽ ለምን ነው ኩማሽ ታውሽ ያዝ ቆይ አንድ ነገር ልምራጥ እኔ ደግሞ ሁለት ነገር ሌላ ምድር ፈልገው ሜካፕ ጋር አይዋ ሜካፕ ፈልጋለሁ ማካፕ ፈልጋለሁ ይሄን ፈልጋለሁ እስ ይሄን ነገር ፈልጋለሁ ወራን ተማ ሰውር ምን ይመቸም እዚያ ጋር ሴቶች ተቀምጣል ግን እንዳይገባ ግን አጥለው እና ማለት ነው በዛ በዛ ዲያሎ ነው ማሳያቸው ሰዎቹን ለማውጣት ወይ ወንጀል ይፈንደንዴ ያቴን ቀላል ይባ አብዱላህ ኳስ ባየ ቁጥር ኳስ ይላል አ አይው ገዝተን እንላልኩ ባባ ለፊስታል ይዘንልሃል ባከራ ፍራፍ ልጅታ ያየውን ነገር ሁሉ ስጡኝ ይላል ያየውን ነገር ሁሉ ምን ማረግ አለብኝ እኔ ያላህ ወደ ቤታችን ጨርስና ወላሂ ቢስሚላህ ጉም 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 ወደ ቀልብ ካሜራ ሳይ በቃ ቤታችን እንዲያ خلاص ጋይስ ወደ ቤታችን በጋራ ተዘግቷል ሰው የነበርታ ታ ሌላ ሌላ እንጀራ ከመንገዛበት ሱቅ እንገዛለን እስኪ እንደሚያበቃ ይችላል እና የሀበሻ ሱቅ ነው እንዴ ይሄ እ የሀበሻ ሱቅ ነው ወይ አይደለም የሀበሻ ሱቅ ይሄ ነው ምስኪኖይ ስቀርጣቸው ዝም ብላ ያለ ኢትዮጵያ ሰብዮን ያጋጨኝ ነበር እስካሁን ስልኬ እስኪወርቅ ድረስ ለምን ትቀርጭኛለሽ ብሎ አቤት ከሰለጠና ጋር መኖር እኮ መታደል ነው አንዳንዴ ለምን ነው መቀርጭ ብሎ والله ኢትዮጵያውን ያጋጨኝ ነበር ጻጥና የሚሉ እዚህ ጋር ይናገሩ ይሄ ሀበሻ ነው ግን መኪና ውስጥ ያለው ሰው ይሄ ማለት ነው ሀበሻ ነው አሀ ሀበሻ ራሱ መኪና ይዞ የሚያሽከረክር ነፍ ነው እዚህ እንደው በዚህ መስመር ማለት ነው አቦ የመቻቹ ደሞቼ ማለት ነው አንዳንዴ እኮ ዘረኛ ነኝ ያኒ የሀበሻ ልጅ መኪና ያሽከረከረ አስፋልት ላይ ሳይው ደስ ይለኛል ብዙ ጊዜ ሀበሻ ያለኝ በዚህ አካባቢ ያይ ሰፈር ውስጥ ስለሆነ ማለት ነው እና ደስ ይለኛል ሳያቸው ደም ከደሙ ይባላልና ማለት ነው አንተ ሰው የለቀረጠ አይ ግን ነጮች ማለት ስቀርጣቸው ለምን ቀረጥ ይብሉ አልተጣል ማንተ ግን ማለት ነው ሀበሻ ሰገጤ አቀረጥም ለምን ነው ግን የምትማትነቁት
ምን ችግር አለው ብትቀረጥ? አቤት አቤት፣ እንደው እንደው አቤት፣ የተማረና የሰለጠነ ይግደለኝ። ያናደዱ እንደዚህ ያልከ ወላሂ ያዩ ጸጥ ነው የሚሉ፣ ምክንያቱም የገባቸው ናቸው። ለምን ቀረ? ምን ችግር አለው? እዛ ጋር መጡ። ይህ እዚህ ጋር አብዱላዚዝ ደግሞ አብዱላዚዝ ያየውን ነገር ግዙልኝ እያለ እዛ ላድርጋ ደግሞ አንድ እንደ አብዱላዚዝ ትንሽ ልጅ አለ። ይሄ አባት ያው ወዲህ ሀብሻ ናት። የሆነ ምሽዋር ላይ ወስዶኛል። ምን አፈጠጥኩበት ግን? ምን አስቤ ነው? ወላሂ የሆነ ምሽዋር ወስዶኛል ይመስለኛል። እንዴት እንደው ያኔ አዲስ አይደለም ሰውየውን ሳየው። እስኪ ረፋት ማታ